ጤና ይስጥልኝ ክቡራት ተመልካቾቻችን፣ ከሐረሪ ቴሌቪዥን የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ቤተልሔም ደሴ ነኝ፣ አብራችሁን ቆዩ። ሐረርን ለነዋሪዎቿና ለጎብኚዎቿ ምቹ የማድረግ ስራዎች ተጠናክረው ይቀጥላሉ ሲሉ የክልሉ ርዕሰ መስተዳድር አቶ ኦርዲን በድሪ ገለጹ። የከተማ ማዘጋጃ ቤት በከተማው የሚስተዋለውን የፕላስቲክ ቆሻሻን መልሶ ጥቅም ላይ ለማዋል የሚያስችል የመግባቢያ ስምምነት ከኪዩቢክ ኢትዮጵያ ፕላስቲክ ማምረቻ ኃላፊነት የተወሰነ የግል ኩባንያ ጋር ተፈራርመዋል። የአብስራ ሰግር ተጨማሪውን ታቀርበዋለች። የከተማው ማዘጋጃ ቤት በከተማው የሚስተዋለውን የፕላስቲክ ቆሻሻ መልሶ ጥቅም ላይ ለማዋል የሚያስችል የመግባቢያ ስምምነት ከኪዩቢክ ኢትዮጵያ ፕላስቲክ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ ጋር ተፈራርሟል። በስምምነቱ ላይ የተገኙት የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ እንደተናገሩት ሐረርን ለነዋሪውና ለጎብኙ ምቹ የማድረግ ስራዎች ተጠናክረው ይቀጥላሉ። በተለይም በከተማው የአካባቢ ብክለትን እያባባሱ ከሚገኙት መካከል የፕላስቲክ ቆሻሻዎች አንዱ ስለመሆኑም አውስተዋል። የፕላስቲክ ቆሻሻ ከአካባቢው ብክለት ባለፈ የአፈር ለምነትን በመቀነስ ምርትና ምርታማነት ላይ ተጽዕኖ እያስከተለ እንደሚገኝም ተናግረዋል። ከዚህ ባለፈም በእንስሳት ህይወትና እጽዋት ላይ ጉዳት እያስከተለ እንደሚገኝ የጠቀሱት ርዕሰ መስተዳደሩ ይህን ለመከላከል በሀገር አቀፍ ደረጃ ብክለት ይብቃ ውበት ይንቃ በሚል መሪ ቃል ሀሳብ ንቅናቄ መጀመሩንም አስታውሰዋል። በዚህ ረገድም በፕላስቲክ ተጽዕኖ የሚከሰቱ ችግሮችን ለመከላከልና በዘርፉም የስራ እድልን ለመፍጠር ጥረቶች ሲካሄዱ መቆየታቸውን ተናግረዋል። እንደሚታወቀው በሀገር አቀፍ ደረጃም በክልላችንም ለነዋሪው ምቹ፣ ንጽህናው የተጠበቀ፣ ጤናው የተጠበቀ አካባቢ እንዲኖር ለማድረግ እንግዲህ ጥረቶች እየተደረጉ ይገኛሉ። በተለይም ሐረርን ለነዋሪዎቿና ለጎብኚዎችም ምቹ የማድረግ ስራዎችን ጀምረናል። በሀገር አቀፍ ደረጃ ደግሞ ብክለት ይብቃ ውበት ይንቃ የሚል ሀገር አቀፍ ንቅናቄ ተጀምሯል እና እንደሚታወቀው በአካባቢ ብክለት ከሚታወቁ ቆሻሻዎች መካከል አንዱ የፕላስቲክ ቆሻሻ ነው። በእኛ በሐረር ከተማም የፕላስቲክ ቆሻሻ የአካባቢ ብክለትን ያስከትላል፣ የአፈር ለምነትን ይቀንሳል። የአፈር ለምነት ደግሞ ሲቀነስ በግብርና ምርትና ምርታማነት ላይ ተጽዕኖ ያስከትላል። ያ ደግሞ የምግብ ዋስትናን ለማረጋገጥና በመናረገው ጥረት ላይ ከፍተኛ ተጽዕኖ ያሳድራል ማለት ነው። በአሁኑ ወቅትም ኪዩቢክ ኢትዮጵያ ፕላስቲክ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ የፕላስቲክ ቆሻሻዎችን መልሶ ለመጠቀምና ለዜጎች የስራ እድልን ለመፍጠር ያለመ ስራ ይዞ መምጣቱን የሚበረታታ መሆኑን ተናግረዋል። ይህም በተለይም በክልሉ ያለውን ውስን መሬት ከቆሻሻ በማዳን በአግባቡ ለልማት መጠቀም ያስችላል ሲሉም ተናግረዋል። የፕላስቲክ ቆሻሻ የሚያስከትለውን ጉዳት ለመከላከል ከዛም ደግሞ አልፎ የስራ እድልም ለመፍጠር የሚያስችል ስራ ለመስራት ታስቦ ጥረቶች እየተካሄዱ ይገኛሉ። ያው በሀገር አቀፍ ደረጃም ፖሊሲዎችና ስትራቴጂዎች አሉ። በተለይም የአካባቢ ብክለትን ለመከላከልና አጠቃላይ የአካባቢ ጥበቃ ፖሊሲ ስራዎችን ለመፈጸም የሚያስችሉ ስትራቴጂዎች አሉ፣ ግን ትግበራ ላይ በጣም ውስንነት አለ። ስለዚህ ይህንን ስራ ለመስራት ከባለ ድርሻ አካላት ጋር ለመስራት ታስቧል። ይህንን ደግሞ ስራ ለመስራት ኪዩቢክ ከሚባል ካምፓኒ ጋር ጅምር ስራዎች አሉ። የኪዩቢክ ካምፓኒ አንደኛው በሐረሪ ክልል በከተማውም በገጠሩም አካባቢ ያለውን የፕላስቲክ ቆሻሻ መልሶ ለመጠቀም የሚያስችል ስርዓቶችን ለመዘርጋትና ተግባራዊ ለማድረግ፣ ሁለተኛ ደግሞ ለሴቶች የስራ እድል ደግሞ እግረ መንገድ ለመፍጠር የሚያስችሉ ስራዎችን ለመስራት ያለመ ስራ ነው የሚሰራው። ይህንን ደግሞ ከሐረር ከተማ ማዘጋጃ ቤት ጋር በጋራ ይሰራል ማለት ነው። የሐረር ከተማ መዘጋጃ ቤት ስራ አስኪያጅ አቶ አሰፋ ቶልቻ በበኩላቸው ኩባንያው የሚያከናውነው ስራ ደረቅ ቆሻሻ የሆነውን ፕላስቲክ ወደ ሀብት የሚቀይር ነው፣ እንዲሁም ስነ ምህዳርን በመጠቀምና የስራ እድልን በመፍጠር የጋራ ተጠቃሚነት ያጎለብታል ብለዋል። ሐረር ከተማ ላይ ውሃ የለንም፣ የውሃ እጥረት አለብን። ሐረር ከተማ ላይ ሀይሊ ኮንሱመብል ነው
ህብረተሰቡ የፕላስቲክ ቆሻሻን የማመንጨት ኃይሉ በጣም ከፍተኛ ነው። ከሌሎች ከተሞች በሶስት እጥፍ ያደገ ነው። ይህን ቆሻሻ አሰባስበን ለማስወገድ ብሎም ወደ ሀብት ለመመለስ ያቀድነውን እቅድ ይሄ ካምፓኒ መጥቶ እኔ እሰራለሁ ብሎ በማለቱ አሁንም ድጋሚ ላመሰግን ወዳለሁ። የኪዩቢክ ኢትዮጵያ ፕላስቲክ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ ስራ አስኪያጅ አቶ ቅዱሳን ፍሳ እንዳሉት ኩባንያው የፕላስቲክ ቆሻሻዎችን በመፍጨት ጡብ፣ ብሎኬት፣ ኮለንና ሌሎች ለግንባታ የሚያገለግሉ ቁሶችን ያመርታል። በዚህም የአካባቢና የከተማችንን ውበት በማስጠበቅ ለዜጎች የስራ እድል እንደሚፈጥርም ተናግረዋል። የመግባቢያ ሰነዱንም የከተማው ማዘጋጃዊ ስራ አስኪያጅ አቶ አሰፋ ቶልቻ ህዝብ የሚተማመንበትና የሚረካበትን የፍትህ ስርዓትን መገንባት እንደሚገባ የሐረሪ ክልል ምክር ቤት አፈ ጉባኤ ሱልጣን አብዱ ሰላም ገለጹ። የክልሉ ፍርድ ቤቶች አስተዳደር ጉባኤ በአገር አቀፍ ደረጃ የሚተገበረውን የፍትህ አስተዳደር ሪፎርም በክልሉ ያለውን አተገባበርና እቅድ አፈጻጸም ዙሪያ ግምገማ ማካሄድ ጀምሯል። ሲሳይ ዘሪሁን። የሐረሪ ክልል ዳኞች አስተዳደር ጉባኤ በሀገር አቀፍ ደረጃ እየተተገበረ የሚገኘውን የፍትህ አስተዳደር ሪፎርም በሐረሪ ክልልም ያለውን አተገባበርና እቅድ አፈጻጸም ዙሪያም እንዲሁም በክልሉ ፍርድ ቤቶች ባለፉት ሁለት ዓመት ተኩል እቅድ አፈጻጸም ዙሪያም ግምገማ ማካሄድ ጀምሯል። በመርሃ ግብሩም ተገኝተው ንግግር ያደረጉት የክልሉ ምክር ቤት አፈ ጉባኤ አቶ ስልጣን አብዱሰላም እንደገለጹት ፍትህን ማረጋገጥ የሰብአዊነትም ሆነ የህገ መንግስት የመጨረሻው ግብ ነው ብለዋል። በመሆኑም የፍትህ አካላትን በሁሉም ዘርፍ በማደራጀት ህዝቡ የሚተማመንበትና አርኪ የፍትህ ስርዓትን መፍጠርም ይገባል ብለዋል። ይህንን ለማድረግ ሁሉም ባለድርሻ አካላት በቅንጅትና በትኩረት ሊሰራ እንደሚገባም አቶ ሱልጣን ተናግረዋል። በመድረኩም የተገኙት በሐረሪ ክልል ምክር ቤት ቋሚ ኮሚቴ የህግ አስተዳደርና ሴቶች ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ ኢማን መሐመድ በበኩላቸው አግባብ ያላቸው የማህበረሰብ ክፍሎችን ጥያቄዎችን ምላሽ ከመስጠት አንጻር እንዲሁም አጠቃላይ የፍትህ ስርዓቱን ተደራሽነትም ማሳደግ ይገባል ብለዋል። ወይዘሮ ኢማን አክለውም የፍርድ ቤቱን የመዝገብም ሆነ የውሳኔ ጥራቶች ላይ በአግባቡ ትኩረት ሰጥቶ መስራትም አለበት ብለዋል። የተገልጋዩን እንግልትም ከማስቀረት አንጻር የፍርድ ጉዳዮች በተያዘላቸው ጊዜ መፍትሄ ሊሰጣቸው እንደሚገባም አጽንኦት ሰጥቶ ተናግረዋል። የህግ ንቃተ ህሊናም ወሳኝ መሆኑን የገለጹት ወይዘሮ ኢማን በተሻለ ቅልጥፍና ከአስፈጻሚ አካላት ጋር በቅንጅት መስራትም ያስፈልጋል ብለዋል። በመድረኩም የክልሉን የሶስቱም ፍርድ ቤቶች በዘርፉ የተሰራውን የሁለት ዓመት ተኩል የእቅድ አፈጻጸምም ሪፖርት ቀርቦም ውይይት ተካሂዶበታል። የስራ አፈጻጸም ሪፖርቱን ያቀረቡት የክልሉ ዳኞች አስተዳደር ጉባኤ ጽህፈት ቤት ኃላፊ አቶ ፍርሃን መሐመድም እንደገለጹት ባለፉት ሁለት ዓመታት ተኩል ጊዜያት ውስጥ ከ2250 በላይ አቤቱታዎች እልባት መስጠት መቻሉን ገልጸዋል። አቶ ፍርሃን አክለውም ለ454 ለሚሆኑም የህብረተሰብ ክፍሎች ነፃ የህግ አገልግሎት መስጠት መቻሉና ይህም በገንዘብ ሲተመን ደግሞም ወደ 7 ሚሊዮን ብር የሚገመት መሆኑን አብራርተዋል። በቀረበው ሪፖርት ላይም ከተሳታፊዎች ለተነሱ ጥያቄዎች የክልሉ ጠቅላይ ፍርድ ቤት ፕሬዝደንት አቶ ማሂር አብዱ ሰመድ ምላሽናም ማብራሪያም ሰጥተውበታል። በመርሃ ግብሩ የክልሉ ምክር ቤት አፈ ጉባኤ አቶ ሱልጣን አብዱ ሰላምን ጨምሮ ምክትል አፈ ጉባኤው አቶ አሪፍ መሐመድ፣ የክልሉ ጠቅላይ ፍርድ ቤት ፕሬዝደንት አቶ ማሂር አብዱ ሰመድን ጨምሮ የክልሉ ምክር ቤት ቋሚ ኮሚቴ አባላት ተገኝተዋል። በሐረሪ ክልል የሚገኘውን አንጻራዊ ሰላም ከማስቀጠል አንጻር የተከናወኑ የሚገኙ ስራዎች ተጠናክረው እንደሚቀጥሉ በብልጽግና ፓርቲ የሐረሪ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ጌቱ ወየሳ ገለጹ። የክልሉን ሰላምና ጸጥታ ለማጎልበት እየተከናወኑ በሚገኙ ተግባራት ዙሪያ ውይይት ተካሂዷል። ገዛኸኝ አራጌ። በሐረሪ ክልል የሚገኘውን አንጻራዊ ሰላም ከማስቀጠል አንጻር የተከናወኑ የሚገኙ ስራዎች ተጠናክረው እንደሚቀጥሉ የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጌቱ ወየሳ ገለጹ። የክልሉን ሰላምና ጸጥታ ለማጎልበት እየተከናወኑ በሚገኙ ተግባራት ዙሪያ ውይይት ተካሂዷል። በውይይቱ ላይ የተገኙት የሐረሪ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጌቱ ወየሳ እንዳሉት በክልሉ የሚገኘውን አንጻራዊ ሰላም ከማስቀጠል አንጻር እየተከናወኑ የሚገኙ ስራዎች ተጠናክረው ይቀጥላሉ ብለዋል። በተለይም የክልሉ ህዝብ ከጸጥታ ኃይሉ ጋር በመተባበር የአካባቢውን ጸጥታ አስተማማኝ ለማድረግ ያደረገውን የላቀ አስተዋጽኦ አድንቀው በቀጣይም ህዝቡ ከጸጥታው አካላት ጋር በመቀናጀት እያከናወኑ የሚገኙን
تغبار اندیا گل بد تیی کوال بکتایم بکللوی تکنابونی میگنیو از تاسراچ تتناکران دیکتلو بتوکراتی یس سرال بلوال اگر تفران نه تکبراند دیکتل یا اگر مکلاکی اسرایت بس او حالی بلد سگ مادرگ یاسفل لگال بلوال به تکنولوژی تاگزندیم که زمانوگاری یه میزمن تنکار را اگر مکلاکی اسرایت مگم باتی چالنو بلوال به مهونم باند نت به مهون نه به متبابر یا اگر مکلاکی اسرایتم به ماتناکر یا اگر اچنن لوالای نت مرگاگت اگبال سیلوم تناغرال به یه درجه میگنیو آمراروچ به متبابر یا اگر مکلاکی اسرایتم به ماتناکر یا اگر اچنن لوالای نت لمرگاگت به تگات مسرات یاسفل لگال بلوال به مدرکولای یکللو بلزگن نا پارتی صفت بیتالافی اتو گیتو ییسا یکللو کفتنی آمراروچن چمرو به کللو میگنیو یزت تا آمراروچ یورد آمراروچن نا یزت تا زرفو حلافوچ تگین توال በሐረሪ ክልል ሶፊ ወረዳ ወጣቶች ስራ ድል ፈጠራ እየተሰራ ያለው ስራ አበረታችና ተጠናክሮ ሊቀጥል የሚገባው መሆኑን የንግድና ቀጠናዊ ትስስር ሚኒስትር ዴታ አቶ ፍሳሃይ ታገሱ ገለጹ። በንግድና ቀጠናዊ ትስስር ሚኒስትር ዴታ አቶ ፍሳሃይ ታገሱ የተመረው የፌደራል ሱፐርቪዥን ቡድን በሐረሪ ክልል ሶፊ ወረዳ በስራ ፈጠራ ዙሪያ እየተሰራ ያለ ስራን ጎብኝተዋል። ዘገባው የሐምዛ ይሱፍ ነው። ተጨማሪ አለን። በንግድና ቀጠናዊ ትስስር ሚኒስትር ዴታ አቶ ፍሳሃይ ታገሱ የተመረው የፌደራል ሱፐርቪዥን ቡድን በሐረሪ ክልል ሶፊ ወረዳ በስራ ፈጠራ ዙሪያ እየተሰራ ያለውን ስራ ጎብኝተዋል። ከጉብኝቱ በፊት በሶፊ ወረዳ ምክትል አስተዳዳሪ አቶ አባስ ዩሱፍና የወረዳው አንድ ማዕከል ባለሙያዎች በዘርፉ እየተሰሩ ያሉትን ስራዎች ላይ ለልዑካን ቡድኑ ገለጻ ተደርጓል። በተደረገው ገለጻ ባለፉት 3 ወራት በስራ ፈጠራ ዙሪያ ያለውን ሀብት መለየትና ስራ አጥ ወጣቶች ምዝገባ ላይ በትኩረት መሰራቱ ተገልጾ 114 ስራ አጥ ወጣቶች መመዝገባቸውም ተገልጿል። በግብርና በኢንዱስትሪና አገልግሎት ዘርፎች 32 ኢንተርፕራይዞች የተመሰረቱ መሆኑን ገለጻ ተደርጓል። ባለፉት 3 ወራት የገበያ ትስስርና የመሸጫ ሼድ ማዘጋጀት የተሰራ መሆኑ የተገለጸ ሲሆን የተዘዋዋሪ ፈንድ ብድርን 8.6 ሚሊዮን ብር ማስመለስ የተቻለ መሆኑ ገለጻ ተደርጓል። በማስቀጠልም ሉካም ቡድኑ በመናሃሪያ አካባቢ ተደራጅተው ስራ እየሰሩ ያሉ ወጣቶችን በግብርናና ብረታብረት ስራ ተደራጅተው እየሰሩ ያሉ ወጣቶች ስራ ቦታ ተገኝተው ጎብኝተዋል። በአጠቃላይ በወረዳው በስራ ድል ፈጠራ እየተሰራ ያለው እንቅስቃሴ አበረታች መሆኑን የሉካም ቡድኑ አባላት ገልጸዋል። የንግድና ቀጠናዊ ትስስር ሚኒስትር ዴታ አቶ ፍሳሃይ ታገሱ እየተሰሩ ያሉ ስራዎች ጥሩ መሆኑን ገልጸው ድጋፍና ክትትል ሊደረግ እንደሚገባ አስቀምጠዋል። ሁሉም ባልድሻ አካላት የሚጠበቅባቸውን ድርሻ ወስደው በቀጣይ የተሻለ ስራ መስራት እንዳለባቸውም አቅጣጫ አስቀምጠዋል። የሐረሪ ክልል ሃይማኖት ተቋማት ጉባኤ ከተለያዩ ባለድርሻ አካላቶች ጋር ውይይት አካሄደ። ጉባኤው ባለፉት አመታት ሲሰሩ የቆየውና በቀጣይ ለመስራት ያቀዱት ስራዎች ላይ ተወያይተዋል። ዘገባው የቱራያና ነው። ያብስራ ሰግር ተጨማሪውን ታቀርባለች። የሐረሪ ክልል ሃይማኖት ተቋማት ጉባኤ በክልሉ በሃይማኖትና በየር በረሰቦችና ህዝቦች መካከል ፍቅር አንድነት መተሳሰብና አብሮ የመኖር እሴት እንዲጠናከር የራሱን አስተዋጽኦ ሲያበረክት ቆይቷል። በዛሬው ዕለትም የሐረሪ ክልል ሃይማኖት ተቋማት ጉባኤ በተለያዩ አጀንዳዎች ላይ የውይይት መድረክ አካሂዷል። የውይይቱ መድረክ በንግግር የከፈቱት የክልሉ ሃይማኖት ተቋማት ጉባኤ ቦርድ ሰብሳቢ ሼክ አብዱ ሰላም ጅብሪል መድረኩን በንግግር ሲከፍቱ ጉባኤው ሁሉንም የሃይማኖት ተቋማት ባቀፈ መልኩ የተለያዩ ስራዎችን ሲሰራ መቆየቱን አንስተው ውይይቱ ባለፉት አመታት ሲሰራ የቆየው ስራዎችን በመገምገም በቀጣይ የሚሰራቸውና ትኩረት የሚደረግባቸው አቅጣጫዎች ለማስቀመጥ ነው ብለዋል። ሼክ አብዱ ሰላም አክለውም የውይይት መድረኩ ክልሉ የሚታወቅበትን የሰላም፣ የፍቅር፣ የአንድነትና መተሳሰብ ተጠናክሮ እንዲቀጥልና የተሻለ ልማት እንዲመዘገብ የሃይማኖቶችን ተቋማት የሚያበረክቱትን አስተዋጽኦ ለማጎልበት ታስቦ መሆኑን ገልጸዋል። የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ ኮሚሽነር ሳላዲን አብዶሽ በመድረኩ ባስተላለፉት መልእክት ሃይማኖቶች የሰላም አምባሳደር በመሆናቸው ዘላቂ ሰላምን ለማረጋገጥ በሚሰሩ ስራዎች ውስጥ የሚያበረክቱትን አስተዋጽኦ ሊያጠነክሩ እንደሚገባ ጠቁመዋል። በመድረኩ የሃይማኖት ተቋማት ጉባኤ ምስረታን ጨምሮ ሌሎች የተሰሩ ስራዎችን አስመልክቶ ጽሑፍ ያቀረቡት የሐረሪ ክልል ሃይማኖት ተቋማት ጉባኤ አስተባባሪ መምህር አበበ አራርሳ የሃይማኖት ተቋማት ለተከታዮቻቸው ሰላምና የህዝቦች አንድነት ማጠናከር፣ የመረዳዳት ባህል እንዲጎለብት ማስቻል፣ የተለያዩ በሽታዎችና ወረርሽኞችን ጨምሮ የኤችአይቪ ኤድስ ስርጭት መከላከልና ሌሎች የጥንቃቄ ትምህርቶችን ሲሰጡ መቆየታቸውን ጠቁመዋል። በቀረበው ጽሑፍ ላይ በመንተራስ ከመድረኩ የተለያዩ ጥያቄዎችና ሐሳቦች ተነስተው ከመድረኩ ምላሽና ማብራሪያም ተሰጥቶበታል። በመድረኩ የሃይማኖት አባቶች፣ የክልሉ ሰላምና ጸጥታ ቢሮ አካላትና ጥሪ የተደረገላቸው አካላትም ተሳትፈዋል።
ክብራት ተመልካቾቻችን ካህረሪ ቴሌቪዥን ዜናዎቻችን ወደ እናንተ መድረሳቸውን እንደቀጠሉናቸው ወደ ሀገር አቀፍ ዘገባዎች አለፍን። የመንገድ መሰረተ ልማት ስራዎችን የሚያደናቅፉ ችግሮችን ለመቅረፍ የጋራ ግንዛቤ መያዝ ይገባል ሲሉ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገለጹ። በሌላ ዜና መንግስት ለህብረ ብሔራዊ አንድነት መጠናከርና ለአሰባሳቢ ትርክት ግንባታ በቁርጠኝነት እየሰራ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገለጹ። እንግና መሰል ሀገር አቀፍ ዘገባዎችን ምስጋናው ኃይሉ በተከታይነት ያቀርባል። የመንገድ መሰረተ ልማት ስራዎችን የሚያደናቅፉ ችግሮችን ለመቅረፍ የጋራ ግንዛቤ መያዝ ይገባል ሲሉ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። የምክር ቤቱ አባላት ከከተማና መሰረተ ልማት ሚኒስቴር ጋር በሀገሪቱ አጠቃላይ የመንገድ መሰረተ ልማት ሂደት ላይ ውይይትም እያካሄዱ ይገኛል። በክልሉ በህዝብ ውክልና ስራ ወቅትም የምክር ቤቱ አባላት ከየምርጫ ክልላቸው የመንገድ መሰረተ ልማት በሚመለከት የተነሱ ጥያቄዎች ላይ ከሚኒስትሩ ከፍተኛ ኃላፊዎች ጋር ውይይትም እያካሄዱ ነው። የምክር ቤቱ አፈጉባኤ ታገሰ ጫፎም በሀገሪቱ አጠቃላይ የመንገድ መሰረተ ልማት ዘርፍ ያሉ ነባራዊ ሁኔታዎች ላይ በመወያየት የጋራ ግንዛቤ እንዲኖር የተዘጋጀ መድረክ መሆኑንም ገልጸዋል። ባለፉት ዓመታት በዘርፉ መጠነ ሰፊ ስራዎች መከናወናቸውን መግለጻቸውን ከምክር ቤቱ የተገኘ መረጃ ያመለክታል። የካሳ ክፍያን ጨምሮ የመንገድ ስራዎች የሚያደናቅፉ ችግሮች ሲያጋጥሙ እንዴት መቅረፍ እንደሚቻል የጋራ ግንዛቤ መያዝ እንደሚገባም አስገንዝበዋል። መንግስት ለህብረ ብሔራዊ አንድነት መጠናከር ለአሰባሳቢ ትርክት ግንባታ በቁርጠኝነት እየሰራ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገለጹ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በኢትዮጵያ ለዘመናት ስር ሰዶ የቆየውና ያለመግባባት መነሻ የሆኑ ችግሮችን ለመፍታት መንግስት በርካታ የሪፎርም እርምጃዎችን እየወሰደ መሆኑን ገልጸዋል። ፖለቲካዊ ልዩነቶች በውይይት እንዲፈቱ መንግስት በጽኑ ይሰራል ያሉት ሚኒስትሩ የተፈጸሙ በደሎችን በእርቅ ይቅርታና በፍትህ ለማሻገርም የሽግግር ፍትህ ፖሊሲ መጽደቁን አንስተዋል። በሀገራዊ መሰረታዊ ጉዳዮች ላይ ብሔራዊ መግባባት ለመፍጠር ህዝቡ በአጀንዳዎች ላይ ምክክር አድርጎ መፍትሄ የሚያቀርብበት ሀገራዊ ምክክር ለማካሄድም የዝግጅት ስራዎች እየተጠናቀቁ መሆኑን ተናግረዋል። መንግስት ኢትዮጵያ የህብረ ብሔራዊ አንድነት እንዲጎለበት ልዩ ትኩረት መስጠቱን በማንሳትም በማህበራዊ ኢኮኖሚና ፖለቲካዊ ትስስር ማጠናከር እንደሚገባም አስገንዝቧል። የኢትዮጵያን አንድነት ለማጽናትም የህዝቦች የዘመናት አብሮነትን በጠንካራ መሰረት ለማዝለቅ አሰባሳቢ ትርክት ሚናው የላቀ እንደሆነም ነው ሚኒስትሩ የገለጹት። ለዚህም መንግስት በብሔራዊነት ላይ የተመሰረተ አሰባሳቢ የጋራ ትርክት መገንባትና በቁርጠኝነት እንደሚሰራም ገልጸዋል። የጋራ ትርክት የኢትዮጵያን የብልጽግና ጉዞ ለማረጋገጥ ብሔራዊ ጥቅምንና ክብሩን ለማስጠበቅ እንዲሁም የህዝብን አንድነት ለማጎልበት ወሳኝ በመሆኑ ሁሉም ሚናውን ሊወጣ እንደሚገባም ጠቅሰዋል። የመንግስት ኮሙኒኬሽን አገልግሎት የመንግስት መረጃዎችን ሳያፋልሱ ወቅታዊነታቸውን ጠብቀው ለህብረተሰቡ ተደራሽ እንዲሆኑ እያደረገ እንደሆነም ገልጸዋል። የሚዲያ ኮሙኒኬሽን ዘርፍም ለሀገሩ ብሔራዊ ጥቅም መከበር እንዲሁም ህብረተሰቡ ለልማትና ዲሞክራሲ ስርዓት ግንባታ ተመሳሳይ ግንዛቤ እንዲኖረው ማድረግ ላይ እየተሰራ ስለመሆኑም ተናግረዋል። የተዛቡ መረጃዎችን መመከት፣ ልዩነትን የሚያባብሱ አስተሳሰቦችና መሰል ጉዳዮችን ማራቅና የህብረተሰቡን የአብሮነት እሴት ለሚያጎለብቱ ስራዎችም ትኩረት ተሰጥቶ እየተሰራ ነው ማለታቸውን የዘገበው ኢትዮጵያ ዜና አገልግሎት ነው። በቻይና ብረታ ብረቶችና የኤሌክትሮኒክስ መሳሪያዎች አምራቹ ዜኒት ስቲል ኩባንያ በኢትዮጵያ በተለያዩ ኢንዱስትሪ ፓርኮች ኢንቨስት ማድረግ ፍላጎት እንዳለው ገልጿል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አክሊሉ ታደሰም ከኩባንያው የስራ ኃላፊዎች ጋር ተወያይቷል። በውይይታቸውም በኢንዱስትሪ ፓርኮች ውስጥ በርካታ ቻይናውያን ባለሀብቶች መኖራቸውን ተከትሎ ኮርፖሬሽኑ የቻይና ኢንቨስትመንት ዲስክ ከፍቶ እየሰራ መሆኑንም አቶ አክሊሉ አስረድተዋል። የኩባንያው ኃላፊዎች ስለ ኢንቨስትመንት እቅዱም እንዲሁም ኩባንያው ያለበትን ወቅታዊ ስራ እንቅስቃሴና በመጀመሪያ ምዕራፍ ሊያከናውናቸው ያሰባቸውን ስራዎችም አብራርተዋል። ኩባንያው ወደ ስራ ሲገባም በመጀመሪያው ምዕራፍ በቦሌ ለሚ ኢንዱስትሪያል ፓርክ 30 ሄክታር የለማ መሬት በመረከብ ከ150 ሚሊዮን በላይ የአሜሪካን ዶላር ኢንቨስትመንት የማድረግ እቅድ እንዳለውም ጠቁመዋል። በቀጣይም በሌሎች ኢንዱስትሪ ፓርኮችና የድሬዳዋ ነጻ የንግድ ቀጠና እንዲሁም ከ1000 ሄክታር በላይ የለማ መሬት በመረከብ ለመስራት ፍላጎት እንዳላቸው አስታውቋል። በኢትዮጵያ በግማሽ ዓመት ብቻ 1358 ሰዎች በትራፊክ አደጋ ህይወታቸው እንዳለፈ ተነግሯል። በ2016 ዓ.ም ተመረተም ባለፉት 6 ወራቶች በደረሱ የትራፊክ አደጋዎች ምክንያትም 1358 ዜጎች ለሞት መደረጋቸው ተነግሯል። በደረሱ አደጋዎች ምክንያትም ከ1 ቢሊዮን ብር በላይ የሚሆን ንብረት እንደወደመ ነው የተገለጸው። ባለፉት 6 ወራቶችም ከ2.5 ሚሊዮን በላይ ህግ የተላለፉ ተሽከርካሪዎች ከመቅጣትም ባሻገር ከ1.5 ቢሊዮን
ብር በላይ ለመንግስት ገቢ መደረጉን ተጠቁሟል። የመንግስት ለነት መድን ፈንድ አገልግሎት ዋና ስራ አስፈጻሚ አቶ ጀማል ኦብሳም የመንገድ ትራፊክ አደጋ ለመከላከልና ህግ ተላልፎ የሚያሽከረክሩ አሽከርካሪዎች ላይ ተገቢውን የቅጣት እርምጃ ለመውሰድ ቴክኖሎጂን በመጠቀም ላይ እንደሚገኙም ገልጿል። ኃላፊው አክለው እንደተናገሩት ከአንደኛ እስከ ስምንተኛ ክፍል ለሚገኙ ተማሪዎችም የመንገድ ደህንነት ትምህርቶችን በካሪኩለም ደረጃ ለማካተት እየተሰራ እንደሚገኝም ተናግሯል። የአሽከርካሪዎች ማሰልጠኛና የአሽከርካሪዎች ቴክኒክ ብቃት መረጋገጫ ተቋማት ያልተገቡ ማስረጃዎችን እንደሚሰጡ የገለጹት ስራ አስፈጻሚው ተገቢውን ክትትል በማድረግ ላይ እንገኛለን ብለዋል። ለአደጋ አጋላጭ የሆኑ መንገዶች ተለይተው የማሻሻያ ስራዎች መከናወናቸውን፣ የሞተር አልባ ትራንስፖርቶችም ለማስፋፋት በ13 ከተሞች የመንገድ መሰል መሰረተ ልማቶች የማልማት ስራዎች እየተከናወኑ እንደሚገኙ ገልጸዋል። ተደጋጋሚ ጥፋት የሚያጠፉ አሽከርካሪዎች ላይም የመንጃ ፍቃድን እስከ መንጠቅ የሚደርስ እርምጃ እየተወሰደ እንደሚገኝ የገለጹት ኃላፊው አገልግሎቱ በአዲስ አበባና በሸገር ከተሞች ተግባራዊ በመደረግ ላይ እንደሚገኝም ተናግረዋል። የውጭ ዜና። በዓለም አቀፍ ንግድ ሚኒስቴር የሚመራ የሰሜን ኮሪያ የልዑካን ቡድን በኢራን ያልተለመደ ይፋዊ ጉብኝት እያካሄደ ነው ተብሏል። ሰሜን ኮሪያ እና ኢራን ምስጢራዊ የሆነ ወታደራዊ ግንኙነት እንዳላቸው ይገመታል። ዘገባው ያልአይን ነው። ተጨማሪው በተከታይነት ይቀርባል። የሰሜን ኮሪያ ባለስልጣናት በኢራን ያልተለመደ ይፋዊ ጉብኝት አደረጉ። የሰሜን ኮሪያ ባለስልጣናትም በኢራን ያልተለመደ ይፋዊ ጉብኝት ማድረጋቸው እየተነገረ ነው የሚገኘው። በዓለም አቀፍ ንግድ ሚኒስቴር የሚመራው የሰሜን ኮሪያ ልዑካን ቡድንም በኢራን ያልተለመደ ይፋዊ ጉብኝት እያካሄደ መሆኑን ነው የተለያዩ ሚዲያዎች እየተናገሩ የሚገኙት። የጉብኝቱ ዋና ዓላማ ግን ምን እንደሆነ የተገለጸ ነገር የለም። ሰሜን ኮሪያና ኢራን ሚስጥራዊ የሆነ ወታደራዊ ግንኙነት እንዳላቸው ይታመናል። ዘገባው የሰሜን ኮሪያን ቴሌቪዥን ሲኤንኤንን ጠቅሶ እንደዘገበው ከሆነ በዓለም አቀፍ ኢኮኖሚ ግንኙነት ሚኒስትር የን ጆንግ ሁ የሚመራው ልዑክ በትናንትናው ዕለት ነው ወደ ፒዮንግያንግ ያቀናው። ሰሜን ኮሪያና ኢራን ምስጢራዊ በሆነ መንገድ በባሊስቲክ ሚሳይል ፕሮግራም ላይ በመተባበር ምናልባትም በቴክኒክ ባለሙያዎችንና ምርትን በመቀያየር ረገድ ለረጅም ጊዜ ግንኙነት እንዳላቸው ይጠረጠራሉ። ከወራት በፊትም ኢራን ከዩክሬን እየተዋጋች ላለችው አጋሯ ሩሲያ ባሊስቲክ ሚሳይል አሳልፋ ሰጥታለች የሚሉ ዘገባዎችም ሲወጡ ነበርም። በተመሳሳይ ሰሜን ኮሪያ ለሩሲያ የከባድ መሳሪያ ተኳሽና ሚሳይል ለመስጠት መጠርጠሯም ይታወሳል። ነገር ግን ኢራንም ሆነች ሰሜን ኮሪያ ለሩሲያ የጦር መሳሪያዎች አልሰጠንም ሲሉ አስተባብለዋል። የኢራን የልዑካን ቡድን የሚመሩትም የን ሀገሪቱ ከሶሪያ ጋር ባላት ግንኙነት ዙሪያ ሲሰሩ የነበሩ እንደሆነም ተጠቅሷል። በመጨረሻም ስፖርት። በ34ኛው ሳምንት የእንግሊዝ ፕሪሚየር ሊግ አርሰናል ቼልሲን በሰፊ የግብ ልዩነት አሸነፈ። በሌላ ዜና የሻምፒዮኑ ሌስተር ሲቲ ሳውዝሃምፕተንን 5-0 በማሸነፍ ወደ ፕሪሚየር ሊጉ ለማደግ የሚያደርገውን ጥረት አመቻችቷል። ተጨማሪ ስፖርታዊ ዘገባው በተከታይነት ይቀርባል። የሻምፒዮንሺፕ ሊስተር ሲቲ ሳውዝሃምፕተንን 5-0 በማሸነፍ ወደ ፕሪሚየር ሊጉ ለማደግ የሚደረገውን ጥረት አመቻችተዋል። ቀበሮቹ ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ለማደግ ከፕሬስተንና ብላክበርን ጋር ከሚያደርጓቸው ሁለት ግጥሚያዎች አንዱን ማሸነፍ ይጠበቅባቸዋል። በሌላ በኩልም ሌድስ በኪውፒአር ከተሸነፈ የሊጉ ቦታቸውን እስከ አርብ ሊያሳኩ ይችላሉ። ሌስተር ሲቲ በእግር ኳስ የመውደቅና መነሳት ምሳሌ የሚሆን ክለብ ነው። የቅርብ ጊዜ ታሪኩን ስንመለከት እንደ አውሮፓ አቆጣጠር በ2008-2009 የውድድር ዘመን ወደ ፕሪሚየር ሊግ ማደጉን የቢቢሲ መረጃ ያሳያል። በ2015-16 የውድድር ዘመን ደግሞ የማይታመነውን ገድል በመፈጸም የፕሪሚየር ሊጉ ዋንጫ ባለቤት ሆነ። በ2021 የኤፍኤ ካፕ ዋንጫ በማንሳት ጥንካሬውን አሳይቷል። እነዚህን ድሎች ያስመዘገበው ሌስተርስ ከጊዜ ወደ ጊዜ በመንሸራተት ባለፈው የውድድር ዓመት ከፕሪሚየር ሊጉ ለመውረድ ተገዷል። ታምረኛው ክለብ አሁን ደግሞ ወደ ፕሪሚየር ሊጉ ለመመለስ ጫፍ ደርሷል። ሻምፒዮንሺፑን እየመራ ያለው ሌስተርስ ከሳውዝሃምፕተን ጋር የነበረበትን ወሳኝ ጨዋታ 5-0 በሆነ ውጤት አሸንፏል። ይህን ተከትሎም ነጥቡ 94 ደርሷል። ሁለተኛ ደረጃ ላይ ከተቀመጠው ሊድስ ዩናይትድ በአራት ነጥብ ከፍ ማለት ችሏል። ይህም ቀበሮቹ ወደ ፕሪሚየር ሊጉ ለመመለስ ጫፍ እንዲደርስ አግዟቸዋል። በቀጣይም ከፕሪስቶንና ብላክበርን ከሚያደርጋቸው ጨዋታዎች አንዱን ብቻ ማሸነፍ ወደ ፕሪሚየር ሊጉ በቀጥታ ያሳድጋቸዋል። በሻምፒዮንሺፑ 90 ነጥቦችን የሰበሰበው ሊድስ ዩናይትድ ሌስተርን ይከተላል። አንድ ተስተካካይ ጨዋታ የሚቀረው ኢፕስዊች 89 ነጥብ በመያዝ ሶስተኛ ደረጃ ላይ ተቀምጠዋል። በውድድሩ መጨረሻ አንደኛና ሁለተኛ ሆነ የሚያጠናቁ ቡድኖች በቀጥታ ወደ ፕሪሚየር ሊጉ የሚያልፉ ይሆናል። ሶስተኛውን አላፊ ቡድን ለመለየት ደግሞ የተሻለ ደረጃ ይዘው ያጠናቀቁ ቡድኖች የጥሎ ማለፍ ጨዋታ ማድረግ እንደሚጠበቅባቸው የስካይ ቢት መረጃ
መረጃም ያሳያል። በ34ኛ ሳምንት የእንግሊዝ ፕሪሚየር ሊግ አርሰናል ቼልሲን በሰፊ የግብልዩነት አሸነፈ። Race for the ball. He accepted defeat pretty early. Just backed off and sort of steadied himself. Here's the throw. He's in on goal for Leicester. በሌላ ዜና የሻምፒዮንሺፕ ሌስተር ሲቲ ሳውዝሃምፕተንን 5-0 ማሸነፍ ወደ ፕሪሚየር ሊጉ ለማደግ የሚደረገውን ጥረት አመቻችቷል። በፍላይ ኤሚሬትስ ስታዲየም አርሰናል ቼልሲን 5-0 በማሸነፍ በሶስት ነጥብ ልዩነት የፕሪሚየር ሊግ መሪነቱን አጠናክሯል። መድፈኞቹ ትላንት ምሽት በተካሄደ ጨዋታ የምዕራብ ለንደኑን ቼልሲን 5-0 ሲያሸንፉ ሃቨርትስ እና ዋይት 2-2 ጎል ሲያስቆጥሩ ትሮሳርድ ቀሪውን ግብ አስቆጥሯል። አርሰናል በውድድር ዘመኑ 3 የለንደን ክለቦችን 5 እና ከ5 በላይ ጎሎችን በማስቆጠር ያሸነፈ ብቸኛ ክለብ በመሆን አዲስ ታሪክ አስመዝግቧል። ሊጉን በ77 ነጥብ እየመራ የሚገኝ ሲሆን ሊቨርፑል አንድ ቀሪ ጨዋታ ያለው 74 ነጥብ ይዞ ሁለተኛ ደረጃ ላይ ይገኛል። የባለፈው አመት ሻምፒዮና ማንቸስተር ሲቲ ሁለት ቀሪ ጨዋታ እየቀረው 73 ነጥብ ይዟል። ሲቲ ሁለቱን ቀሪ ጨዋታዎችን የሚያሸንፍ ከሆነ የፕሪሚየር ሊጉ መሪነቱን ከአርሰናል ይረከባል። ሊቨርፑል ዛሬ ምሽት በመርሲሳይድ ደርቢ ወደ ኤቨርተን ተጉዞ ጨዋታውን ያደርጋል። ሲቲ ደግሞ ከብራይተን ጋር ከሜዳ ውጭ ሐሙስ ይጫወታል። አርሰናል ፕሪሚየር ሊጉን በ77 ነጥብ ሲመራ፣ ሊቨርፑል በ74 ሁለተኛ፣ ሁለት ተስተካካይ ጨዋታ የሚቀረው ማንቸስተር ሲቲ በ73 ነጥብ በሶስተኛ ነት ይመራል። ክብራት ተመልካቾቻችን ካረሪ ቴሌቪዥን ለለቱ ያዝንላችሁ ዜናዎች ካተላችሁን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ቀሪ የሀረሪ ቴሌቪዥን ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ሰናይ ጊዜ።